የሰውከት ካናት ነው ይሄ ተካንቶ ነው እንጂ ሌላ ነገር አይደለም ካናት ነው ገብቶሻል ካንታቹ ነው ይሄ ካናት ነው ለምን አማራ ህብዝ ጋር ለምን ህብዝ ይቆማል አማራ ህብዝ ጋር ለምን ዓለም ይቆማል ኦሮሞ ጋር ለምን አይቆምም ኦሮሞ ጋር ለምን አይቆምም ብሎ በካናት ሞቶ ነው ቃሲሙ ራሂል የምትባይው አንገርሽ ጋር ላይ ሻለላሽ ጋር ላይ ያርድሻል እሺ ያርድሻል ሲጀመር መጀመሪያ አጀንዳውን ያደረገው አብይ ማለት ነው ከምርጥ ወንድሞቻችን ከትግራይና አማራን አፋይቶ እሱን ጦርነቱን ለመጀመር ይሄን ንቅት ነበር ያደረገው ኢንሻአላ ደግሞ ትግራይና አማራ አንድ ይሆናል አንድ ወልቃይት ብቻ ነበረች ሁሉ እኔ አራን የምልሽ አዳምጪኝ ያንዴ ከካታጋ ከዚህ ጋር ምን ይላል መሰለሽ ኮመንቱ እህቶቼ በዚህ በጣም በስብሳቸዋን የሚል ኮመንት ነገር አለኝ እኛ አልበሰበስንም ልጁም ደግሞ የሚናገር ወነቱን ነው ስንት ጊዜ እንደተናገርኩኝ ማዳመጥ ተስኖሻ መሰለኝ ልጅዋ ለዚህ ነው መሰስታቸው ምክንያቱም እኛ በተፈጥሯችን ሙስሊም ሙስሊም ክርስቲያን በክርስቲያንነቱ ሰው ሰው ነው ወጣቻውላ ማንኛቸው ብዙ ወጣቻችን አሉ ብዙ ወንድሞቻችን አሉ በተለያየ ዜጋ ወልደው በክብር ይኖሩ በሽጫቸውን ያሰደጉ በክብር በቀጥሎ ይኖሩ አሉ እኔ ባደኩበት ማህበረሰብ እኔ ባደኩበት ማህበረሰብ ኦሮሞና አማራ ተጋብቶ አራት ልጅ ከወለደ በኋላ አንተ አባታችን አይደለም ተመነገለ ከዛ አካባቢ የለበስከው ልብስ ጥውጣ ብለው ያባረሩት የኦሮሞ ማህበረሰብ አይደል የአማራ እናቱና እናቱ አማራ ሆነ አንቺ እናቴ አይደለሽም ብሎ አርዶ የጣላት ኦሮሞ አይደል ቆይሲ በአለማችን ላይ ከባህርበት ላይ ነጮችም ቢሆን ማንም ቢሆን ማንም እንደ ኦሮሞ ሰው አርዶ በትክክለኛ የበላ ማህበረሰብ አይታችሁ ታውቃላችሁ? ሰው አርዶ ደሙን የጠጣ ማህበረሰብ ታውቃላችሁ? የለም ሰው ሰው ነው በቃ ማንኛቸው አዎ እርግጥ ማለትሽን ሀበሻ ለሀበሻ ቢሆን ጥሩ ነው ግን እኔ አሁን ባለ ሁኔታ ኦሮሞ በነገራችን ላይ እስከዛሬ ድረስ ዝቅ ብሎ ማንነቱን ዝቅ ብሎ ኑሯል ምንም ማንነቱን አላወጣም ለምን የበታች ስለሆነ ዛሬ ቀን መጥቶለት የበላይ ሆኖ ሰው መብላቱን ሰው መጠጣቱን ሰው ማረዱን አሳይቶናል ከአሁን በኋላ ግን ሆነ ሌላ ዜጋ ኦሮሞ ተምታገባ የትም ቦታ ላይ ማንንም ዜጋ ብታገባ ነው ኔመጥ እንደራስ ጋኮ ምን ማለት ነው ወላሂ የነሱ ብሄር አይደለች እንዴ ልጇን በልታ የጎረቤት ልጅ ልትበላ ምናምን ሲባል የተገኘ እንዴ እሱን እንኳን ያዩ እንዴ
ايه تشي لجواني بلتشوا اندو يقونة اندو عمارا كل اللي ياوين دمو يا عمارا كل اللي انتهو اللاج بتو النورو اسكهم ست بتوهن نبرا انا انتي راشو نفس بلي توجكونا تشو ليلا بيهيرون توجكونا يتجمر دقمو ديرو مالتنو النسو ديرو مالتنو ينيا حياتو تسي نقرونا مالتنو I'm going to go to the house. ማንጋሪ አንተ ሀገር ፖለቲካ ምን ይመስላል ንገረኝ ያለ ነው። እኛ ሀገር ፖለቲካ እኛ ሀገር ወንድሜ በመታስገባውና በመታራመደው ነገር የአማራ ልጅና የትግራይ ልጅ ድሮም ጀግና ነው፣ ባለ ታሪክ ነው፣ ባለ ዝና ነው፣ ባለ ውበት ነው፣ ባለ ሁሉ ነገር ያለው ማህበረሰብ ነውና በመታስተላለፍኮ ማለት ነው። ትግልሽ እንደርገ እንድታስተላልፍና አንድ እንድትል ወንድሜ እኔ ይሄን ማለት ነው እነግራለሁ። ምክንያቱም ጀግና ናቸው ሁለታቸው። ነው ያሰራው ድሮ ስታውቁ ኦሮሞ በጣም ትግሬ ወላይ የትግሬ ሴቶች ራስን ቆማ ትግሬ ሴቶች ራስን ቆማ አይሰጥም ይማ እንደ ኦሮሞ አይሰጥም። ትግሬ ሴቶች ራስን ቆማ እንደ ኦሮሞ አይሰጥም። ማር ናቸው አንተ ጅምርሽ ጭጭር የትግሬ ሴትና የአማራ ሴት እኮ ልዩ ናቸው። ወላይ አይሰጥም። ይታጠባሉ፣ ማናት ያከብራሉ፣ ይታጠባሉ፣ ይለብሳሉ። ወላይ እንደ ኦሮሞ አይሰጥም። ወላይ እውነት ሊበል በትግሬን ማለትን አፈቅር ያለው ነገር ግን የምር አይሰጥም። ማለት ይታጠባሉ፣ ማናት ያከብራሉ። የምር እውነት ለመነገር ያው አውቀዋለሁ። ትግሬ ጋር ኑር ያለው ትግሬ ህዝብ ጋር ይኑር ያለው ኦሮሞች ጋር ኑር ያለው ነገር ግን ያው አማራ ህዝብ ጋር ይኑር ያለው ነገር ግን ኦሮሞችን አሁን ቤት ሲሄድ ራሱን እኮ እንግዳ ማከብር አይችልም። አንዱ ከወሾሮ ያልኳል ቤት ሲገባ ውሃ ራሱን እኮ ትሎ አይቀርብም። ና ገባሁ አንዴ ራት ማለት ነው። ና ማናት አስገባ እናት ካስገባኝ የበቀለ ገንፎ ይሰሩላል። ቀስላስረሸማ ላስረሸኦሮሞ ቤት አማራ ሁሉ አለም ላይ ያነሳው አለም ፋኖ ኖ ፋኖ ፋኖ አለም የሰው የሰው ምስል ሳልቅጠሉ ፋኖ ነው ያለው። ጀግንነት ነው ያቀዋል ብራጀላ ኦሮሞ ቤት እንግዳ ገባሁ እኔ ገባሁ ማለት ነው። ሮሜ ቤት ገባሁ ውሃ ምናምን ነገር ቀርቦ ከዛ ሶሮ ሰርተች ነበር። እና ሶሮ ሰርተች መጥተሽ አንደኛ ጎርሳ ሲቀመስክ ሱከር ሱከር መስሎኝ ነበር። ምን ነው እንዴ ሱከር ሱከር መስሎ? አይ በርበሬ የለም ነበር እና ሱከር የጨመርኩ እና ሶሮ ለሱከር ነው። እኔ ኦሮሞ ጋር ሶሮ ለሱከር ነው የበላው። በርበሬ የለም ሶሮ ሱከር ነው የጨመርኩና ሶሮ ለሱከር እንበልቸዋለሁ። እና ያው ዞሮ ዞሮ በጣም ከባድ ነው ትግሬ ህዝብ ጋር። ነገር ግን ሲሄድ በእንግድናት ያው በዳቦ በጠላ የማያለው ነገር እኔ ያከብራል ደግሞ በትክክለኛ ነገር ማለት ነው። ለምን ያኔ ኑር ያለው እኔ ቤት ትግሮችን ነበር እኖር ያለው ችግሬ ለማወቅ አለው። ሰውናትን አይሰጠው ይከበከባል። በካን አንዴ ሁለትን ይጠጥባል። ሴቶቹ ናሰው ችግር የለው። ነገር ግን እንደ ኦሮሞ የሚሰጠው እንደ ኦሮሞ የሚቆሻሻ ወላይን አይቸዋል አይቸን አላቁ ወላይ እውነት ለበል ማለት ነው። ቤቱ የአማራ ነው የኦሮሞ አልገባኝም። ሁለተኛ በሃይማኖት ከሄዳቸው ወላሂ ትግሮቹን በሃይማኖት በጣም ያከብራሉ። ሆነ ትግሮቹን ራሳችን ሃይማኖት በጣም የሚያከብረ ህዝብ ነው። ወላሂ ሃይማኖት ያከብራሉ። የሚረግጥ ነው እንጂ አሁን አማራን የሚረግጥ ሰው አለ? ከዚህ ቤቱ የአማራ ነው የኦሮሞ ነው አልገባንም። ራሳችን ያልገባችሁ እንጂ ለእኛ ገብቶናል። አዎ አስገባኝ። ይሄ ቤት አማራ ነው፣ አማራ ብቻ መግባት ይችላል እና ችግር የለም። እኔ ምንም አንዴ ቃሲሞ፣ እቺ ራሄል የምትባለዋን ቦልካት እሺ፣ አይኗን አጥፋል ማላ አማራ ተብዬ ደግሞ አንቺ አማራ ነ ባይ ደግሞ አንቺ እቺ ቁራል
እዚ ላይ አማራ አማራ ብቻ መግባት ይችላል ወይ አስገብኛል ፈንድ ጃቢ ወይ ማነት መጀመሪያ እስኪ ማነት ግቢ ነኝ ችግር የለም ያው አስሞ ይችላል ሄድ የምትባለው አንግል ቦልካት እሺ በቀኔው ዳርጉ ሸይደሽ ችግር የለም አንተ አሁን ወንድ ነው ቆይ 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 የኔናት አንተ አሁን ወንድ ነው የምትይው ማለት ነው ይኸውልሽ የሁለት ምስት ባል ነኝ የሶስት ልጅ አባት ነኝ ያው እንግዲህ አንቺ ማልበዳሽ እንጂ ችግር የለም ያው ሶስተኛው ማግባት ይችላል አይዞሽ አንቺ ሂጂ ጋሊ ዳቦ ፈልጎ ነው ዳቦ ፈልጎ ነው ዳቦ ፈልጎ ያማራ ዳቦ ነው ምርጥ የሆነ ያማራ ዳቦ ግን ደግሞ ያለም ህዝብ እኮ ነው ያያየልን ያለው ያማራን መጭቆን መገደል ያለም ህዝብ ያማራን ዳቦ አንይ ኮን ነገር አይውልሽ ቆይ አልሐምዱሊላህ ላስረዳሽ አንይ ኮን ነገርኩሽ የሁለት ሚስት ባል ነኝ የሶስት ልጅ አባት ነኝ ሶስተኛ ሚስት ከፈለክ ማግባት ካላል ነው ችግር የለም አንኒካሁን ምን ሱነት እና ያው አለኝ ማለት ነው አልሐምዱሊላህ እስካራት ፈቅድ ምን የሚቀረ ነገር የለም ስለዚህ አስገብኝ እሺ ነገብ ያወጣላችሁ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ሃዩ እንዴት ነሽ እንዴት ነቃስ እንዳለ አለን አልহামዱሊላህ ማነሽ ምን ታስተውሰኛለሽ እሺ ያካውንት ሌላ ነበር ብየናል ማለት እንዴት ነው አይ ችግር የለም ያካውንም አሁን ሰዓት እኮ ያው ያካውን በአማራ ሰው ያካውን እየተዘጋ ነው እና ያው ችግር የለም ታተ የለም ያካውን ሲዘጋ ሌላ ያካውን ይመጣል አይዞሽ እናቀዋለሁ ሃያት በድምጽ እናቀዋለሁ አይዞሽ አዎ እንዴት ነው ዳና ሰላም ነው አለን አልহামዱሊላህ ማነሽ ማንኛ ለከ ዝጋ ደግሞ በእናትሽ ኮመንቱ ምን ትላለ አንተን ከማገባ ኦሮሞ ይሻለኛል አይ ኦሮሞ እንኳን ደገበሽ አርዶ ደምሽ እንደሚጠጣ የኔ እናት ምን ላይ ነው አሳገኝ አሳገኝ ነው ይሻለኛል ቆይ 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 ሄጂና ያው ማቸም ይሁን አባባላሉና ቆይ ላስረዳችሁ ይሁን አባባላሉ ሃያ ከሃያ ነው የሚገነኘው ቆሻሻ ከቆሻሻ ነው የሚገነኘው ሰይጣን ከሰይጣን ነው የሚገነኘው ስለዚህ ያለሽ ከሃሪ ነው የምትገነኘው እንጂ ነገራችን ላይ ተሳዳቢ ያረጉ አንተንና ተዋቸው ፍራኔ የማቀ ሰው አትሳደብ ሰው አክባሪ ነህ ኢትዮጵያን ትወዳለህ እኛን ኢትዮጵያኖችም ስለምትወደን ነው የኛን ቋንቋ የምታወራው የኛን ቋንቋ የተማርከው ስለምትወደን ነው ገባ ስለዚህ አትሳደብ ተዋቸው የኛም ደግሞ አትሳደቡ ጥሩ አይደለም ኖ ሃዮ እኔ እኮ እየተሰደብኩ አይደለም ሃዮ እኔ እኮ እየተሰደብኩ ሳይሆን ገባ አንተም ያውቃስም ልንገር እኛ በርግጥ እኛ ኦሮሞዎች ጋር አማራ ላይ ኦሮሞ ላይ ትግሬ ላይ ችግር አለ አሁን ለኢትዮጵያዊነታችንና እንደ ክልላችን ችግር አለ ገባ ኦሮሞ ከአማራም ከሁሉም ጋር ችግር አለ ግን ሁሉም ኦሮሞ ማህበረሰብ ማለት አንችልም ሁሉንም የትግራይ ማህበረሰብ